ቆይ አዋቂውን የታገኘው? እና ላገኘው እሱን ያገኘ ጃንግሪን ተቃርኛ ብራቸው እንደሆነ ነበር የጠየቀኝ። ለምን እንደኔ መረጠ? ለምን እንደኔ መረጠ? ምክንያቱም የካማን ነፍሰ ግድያ መሳሪያ ለፖሊሶች ወስጄ ስለሰጠሁኝ። ለዛ ነው። ለምንድን ነው እሱን ያደረገው? ጃንግሪ የሚገባውን ቅጣት እንዲያገኝ። ሌላስ? ሌላ ችግር የለም። ችግር ያለብኝ ከጃንግሪ ጋር ብቻ ነው። እሺ አዋቂውን የገደልከው አንተ ነህ? አንተ ያለኝን እምነት እንዲያስኩ ነው የምሞተው ራሞ። እንዳታሳፍረኝ አደራህ። በፍጹም እንዳታሳፍረኝ ራሞ። ቤተሰቤን ከጃንግሪ ለመጠበቅ ስላደረኩ። እሺ መጽሐፍ ቤቱ እንዴት አገኘው? ከአዋቂው ሰውዬ። የማግዘው ስለመሰለው ብዙ እውቀቱን ብዙ ነገሮችን ለነገርቶኛል። በዛ ነው። እሺ እንደዛ ካልክ አሁን ወደ ዋናው ጥያቄ እንገባለን። ከኛ ምንድን ነው የምትፈልገው? ያንተን ጠላት ይዞ የመጣውን ሰው ህይወት ማረው እና አዋቂው ለእናንተም ከጠላትም በላይ ትልቅ ዋጋ ነው ያለው። ማለትም ከእናንተ በጣም ብዙ ነገር ነው የምጠብቀው። ገንዘብ ነው የምትፈልገው? ንገሪ፣ ስልጣን ነው የምትፈልገው? አዎ። በጣም ትልቅ ስልጣን ትፈልጋለህ? እሱን ነው የምትፈልገው? ራሞ ተናገር እንጂ። ምንድን ነው የምትፈልገው? አንተኛ አንተኛ መሆን ነው የምፈልገው። ራሞ ተናገር፣ ካልሆነ ትሞታለህ። ውስጥ ያለውን እውነት ተናገር፣ አለበለዚያ ግን ትሞታለህ። ተናገር፣ ምንድን ነው የምትፈልገው? ተናገር።
ፍቱት ለቀቁት ፈራት ፈራት ባለፈው ይዛን ሰው ያራሻ እንዳጣራ ልፈልገ ነበር እና ማጣርች ይላል የትኛው ሰውዬ ሐምዲ ፈሪቻሊካን አስተውስኩት ሰውዬው ሞቷል ባንድ ጥይት ነው የተገደለው ምን ይያልክ ነው እንዴ አውነት ነው እና ለተወሰኑ ቀናት ገዳዩን سنፈላልግ ነበር የምታቀው ነገር ካለ ነገር እሺ አለቀው ነበር አድራሻውን እንዳገኘ ጠየቀኝ ጉዳዩ ስለምን እንደሆነ አሁን ጠይቀዋለሁ በቃ ከዛ እንደርስበታለን አመሰግናለሁ እሺ አሁንም ስልኩን አያነሳም። ይሄ ጥሩ ነገር አይመስልም ማክስቴ። በቃ ልሄድ ነው። ሲቤል ምናልባት ከጃንግር አንድ ነገር ላውቅች ሊሆን አላክስቴ። ምን እንደተፈጠረ ማውቅ አለብን። ስንት ሰዓታት እንዳለፉ እይ። ንገረኝ ራሞ እንደዚህ አይነት ሰዓት ላይ ስልኩን ላያነሳ ይችላል? አያደርገው። ይግቡ። አለቃ ወደዚህ ስመጣ ጀሚልን አናግሬው ነበር። ባለፈው ጊዜ ያምዲ ፈራት ቻልሽካንን አድራሻ እንዳገኘ ለጠይቀህ ነበር አስተውስክ? እና ታዲያ ሰውየውን ገለውታል። ምን? ቆይ መቼ ነው የተፈጠረው? ከትንሽ ቀናት በፊት። ሰነዱን እንዲያመጡልኝ ንገራቸው። እሺ አለቃ። አይፊዲያን ቆይ ምንድን ነው ያደረክሽው? እባክሽ እንደዚህ አትይኝ። ታውቂያለሽ ጃንግር ካልሞተ ማናችንም ሰላም አይኖርንም። ምሽቱ ማለቅ ያለበት እንደዛ አይደለም። በጣም ብዙ ህልም ሳይ ነበር። አታስቢ እሺ? አዲስ ነገር ከሰማ ቶሎ ብያሳውቅሻል። እሺ ውዴ። በይ ራሞ ምን ተፈጠረ? ምን ሆነ ነው? ደና ነኝ አክስቴ። እርግጠኛ ነህ ደና ነህ? ደና ነኝ አክስቴ።
ደጋግሜ ሚስ ደውልል ነበር ግን ስልኬን አታነሳም በጣም ተጨንቄ ነበር የት ነበርክ ግን እና ራሙ ያንን ሁሉ ነገር አድርጎ በህይወት መኖር ሊቀጥል ነው ከራሙ ጋር በጣም እንመሳሰላለን እኔ ከ20 አመት በፊት ራሙን መስል ነበር ያኔ ብዙ ነገር አድርጌ ነበር ግን እስካሁን ድረስ አለሁ እዚህ ቀን ላይ ደረስኩት እንደዛ ነው ዶጉ እና ራሙም እንደዛ ሊሆን ይችላል በተቃራኒው ነው እንደዚህ እንዲያደርግ እንኳን መቼም ቢሆን አልፈቅድለትም ራሙ አሁን ያደረገ ያለው ነገር በሙሉ አሳልፈዋል ለዛ ነው ታውቃለህ ሁሌም ለዛ ነው ሁሌም ከሷ እንደምጀምር ቀድሞ እኔ ሌሎች ሰዎች ላይ ያደረኩት ነገሮች በሙሉ እሱ እኔ ላይ በጭራሽ ማድረግ አይችልም ይቅርታ አባ ገባኝ እሺ መጥፎ ዜና ነው አለቃ ማህራውንም የካማንን ጉዳይ ያጠረን ያለው ያ ማዝሃር ያስገደለው ነብዳውቀው አይደል የኢቫን ትረዳት ጻፊ ያ እንት አው ገዳዩን አሁንም እየፈለገው ነው ከነፍስ ግድያ ምርመራ ክፍል ሰነዱን ወስዶ ስለዚህ አለቃ ማህር ነፍሰ ገዳዩን ያፈላልግ ስለዚህ እኛ ደግሞ አንዲስ ነው ገይነ ተጣውዴ ምንድነው ውሃ አላውቅም ጥሩ ይሆንልኛል ምን ይያልክ ነው አንተ ልጅ ለምን አይሆንም ግን ደና ነህ እኔም አቋ አክስቴ ከዚህ ነገር ጋር በጭራሽ እንደማንዋደድ ነው ማን የማይዋደደው አኔ አክስቴ ከውሃ ጋር አልዋደድም ራሙ በፈጣሪ ስም ምንድን ነው አሁን ምን እንደተፈጠረ በትክክል ልትነግረኝ ትችላለህ ደና ነኝ አክስቴ ይሄው እንደምታዩ ከፊት ለፊትሽ ቁጭ ብያለሁ አዎ ደና ነህ ዊሳ ለናገር እርስ ተደረኩት ለማን ሊሆን ይችላል ለኛ ሰዎች ነው ስትጠፋ ተጨንቀዋል ማሰብ አልቻልኩ ስላንተ በጣም ተጨንቄ ነበር ስልኬ ባትሪ ይል እዚህ ጋር አድርጌ ወይ አምላኪ ራሙ መጥቷል ዲ በጣም ደና ነው ምንም አታስቢ ኦ ተመስገን አምላኬ ተመስገን አምላኬ አራፑ በጣም ይጣፍጣል እንዳትጠራጠር ኦ በጣም ርቦኛል ለማችንን እንቀባ መሰላላ እሺ እንቀባለን ሻይ እንቀባዋለን
በጣም ቅርብ እኮ ነው። ለምን ዝም ብለህ እሱ ለማድረግ በጣም ሰነፍ ነኝ። በፈጣሪ ስም ምንድን ነው ወንድሜ? ተረጋጋ፣ አረጋጋው፣ ተረጋጋ። ለምን በሰዓት አላስቆም? ተረጋጋ። ና ጎቴ ልጅ ና። ምን ይጣልኩን ሰብስብ። አዋ አክስቴ፣ ምንም ነገር አልተፈጠረም። ግን ከዚህ በኋላ ምንም መቋቋም አልችልም። እና እዚህ ጋር ቁጭ በለኝ ውድ። ቁጭ በል፣ ቁጭ በል ወንድሜ። እኔ እንጃ፣ ሁሉም ነገር እያስፈራኝ። እኔ የምላችሁ ግን እርስ በእርስ መመራረቅና መመሰጋገን አቆምን እንዴ? አረ በፍጹም። ለምን አንመሰጋገንም? ያጎቴ ልጅ አላቆምንም። እንመሰጋገናለን። አንድ ላይ ነን፣ ጥሩ ቤተሰብ ነን። ሁሌም እንመሰጋገናለን። አላውቅም። ሁላችሁም እኔ እንደሞታችሁ ስሰማ ልቤን ነበር ያም። ታውቃላችሁ፣ መተንፈስ አቁቶኝ መሬት ላይ ነው የወደቅኩት። የኔ ሐሰን እየምርህ ነው? አትጨነቅ ያፌት፣ አትጨነቅ። ልክ ውስጥ ያለው ህዋስ በሙሉ የታመመ አይነት ስሜት ነበረ። ሰውነቴ ነበር የከዳኝ። እንክትክት ብዬ ነበረ። ሲኦል ማለት እንደዚህ ነው እያልኩ ለራሴ ሳወራ ነበር። ፈጣሪ ያንን ስቃይ ለማንም አይስጥ። አሜን፣ አሜን። ዳንተም እንደዛው አሜን። ራሞን ያልኩት ነገር ትክክል አይመስለኝም። እኔ እንጃ፣ ወንድሜ እንደ ከዳኝ አይነት እየተሰማኝ ነበር። ሐሰን አሎ፣ ወንድሜ ራሞ እየመጣ ነው። እይ፣ ራሞ እየመጣ ነው። መጣ። ና ወንድሜ ና። ስለ አንተ እያወራው ነበርና ና ና። ኦሆ ምን ተፈጠረ? ምንድን ነው እንዴ? እንዴ ኤሌክትሪክ እኮ ያስከኝ። ፈጣሪ እየቀጣኝ ነው እንዴ? ምን ሆናል? ኦ ወንድሜ እንኳን ደህና። አምላኬ፣ እውነትም በኤሌክትሪክ ተሞልቷል ወንድሜ። ምን እያላችሁ ነው? አበዳችሁ እንዴ? አትንካው። እንዴ ኤሌክትሪክ ሆኗል? አትንካው አልኩህ እኮ አትንካው። ሰውየው ተንቀሳቃሽ ኤሌክትሪክ አስተላላፊ ሆኗል። ሁሉንም ሰው ኤሌክትሪክ እያስያዘ። ተዝናንታችሁ ጨረሳችሁ? ራሞዲ ሰላም ነው? ደህና ነህ አይደል? ደህና ነኝ። ቤት ውስጥ ያለውን ሶኬት ለማስተካከል ስሞክር ነው የተፈጠረው። እንኳን ደህና መጣህ ትሉኝ? እንኳን ደህና መጣህ። እንኳን ደህና መጣህ ራሞ። እንኳን ደህና መጣህ ልጄ። ቆይ ማይ፣ እኔ ንቀፈኝ። እሱ እንደ ኤሌክትሪክ ይዝሻል። እህ ማንንም አልበላውም፣ ማንንም አልበላውም። እውነቴን ነው። እዚህ ውስጥ ቃራ ጨምረህ ራሞ። አፌት ምን እንደሰራሽ ተመልከት። በጣም ተወደዋለህ። አሁን ደግሞ ምን ተፈጠረ? መልካም ቀን። መልካም ሰላም ነው? በድጋሚ ማንን ልትወስድ ነው? አሁን ፊዳን አንቺን ለመውሰድ ነው የመጣው። ሰርፕራይዝ እና ታበላሽ።
ምንም አይነት እርግማን ተታችሁ ይዳችሁ ከሆነ እርግማኑ በሙሉ የሚያስጠሉ ሰዎች ላይ እንዲሆን ያድርገው። የራሳቸው ጭቃ ውስጥ እንዲዘፈቁ አድርጓቸው። ጓደኞችን በተመለከተ ደግሞ ሁሉንም ስለረሳዋቸው ከእናንተ ምንም ነገር አልጠብቅም።